ሰላም እንዴት ቆያችሁኝ? ዛሬ የምትጣፍጥ ቀይ ስር ለማዘጋጀት የሚያስፈልጉኝ ነገሮች አቀራርቤያለሁ። ቀይ ሽንኩርት፣ ነጭ ሽንኩርትና የእርጥብ ሚጥሚጣ እንዲሁም ቀይ ስር እነኚህን አዘጋጅቻለሁ። ቀይ ስሩን በመፈቅፈቂያ ፍቄዋለሁ፣ ደቀቅ እንዲል ስለፈለኩኝ። እንደዛ አድርጌ ሁሉንም አዘጋጀዋለሁ። ሌሎቹንም በደቃቁ ነው ያዘጋጀሁት። እንደዚህ አድርገን ካዘጋጀን በኋላ በመጥበሻ መጀመሪያ ቀይ ስሩን ነው በዘይት እንጠብሰው። እሱን ውሃውን እስኪጨርስ ድረስ በደንብ ጠብሰዋለሁ። ጨው ጥቂት ጨምራለሁ። እንደዚህ ጥብስ ብሏል። መጠኑ በግማሽ ይቀንሳል ስንጠብሰው። እንዲህ ከበሰለ በኋላ ቀይ ሽንኩርቱንም ነጭ ሽንኩርቱንም ልናወጣው ትንሽ ደቂቃ ሲቀር እናስገባውና አብረን ትንሽ እናዋህደዋለን። አሁን እንደዚህ ቆንጆ ቀይ ስር አዘጋጅተናል። በደቃቁ ያዘጋጀነውን የሚጥሚጣ ቃሪያ አብሬ አደርገዋለሁ። እንግዲህ የዛሬ ቪዲዮአችን ይሄንን ይመስላል። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።